ሰላም ጤና ይስጥልኝ እንደምን አላችሁ የቲቲ ዩቲዩብ ቻናል ቤተሰቦች እኔ ደህና ነኝ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እንደተለመደው በአዲስ ስራ መጥቻለሁ። ዛሬ ቃል በገባሁት መሰረት የልጆች ምግብ ነው ይዤ የመጣሁትኝ። 3 አይነት የልጆች ምግብ ነው የሰራሁትኝ። አንድ የሕፃን ከ6 ወር ጀምሮ ላለ፣ አንድ የምሳ ዕቃና አንድ ደግሞ የኮሪያን ምግብ ለልጆች የሚሆን ማለት ነው ይዤ የመጣሁትኝ። ቀጥዬ ወደ ስራ ይገባለሁ። ተከታተሉኝ። በመጀመሪያ የምሰራው የሕፃን ከ6 ወር ጀምሮ ላለ ልጅ የሰራሁትን ምግብ ነው። ድንችና ፎሶሊያ በደንብ አጥበን እንከትፍና በውሃ እንቀቅለዋለን በደንብ እስኪበስል ድረስ። እንደዚህ መብሰሉን ካረጋገጠን በኋላ እናቀዘቅዘውና ወደ መፍጫችን ጨምረን እንፈጨዋለን ማለት ነው። ከዛ ለሕፃኑ ማቅረብ እንችላለን ማለት ነው። የቀቀልንበትን ውሃ አንደፋውም። የሚወፍር ከሆነ ውሃውን ጨምረን በሱ ለማቅጠን ማለት ነው። ቀጥዬ የምሳ ዕቃ ነው የምሰራው። በመጀመሪያ እንደ ሳይድ ዲሽ የሚሆን የዶሮ ስጋ ነው ያዘጋጀሁትኝ፣ የመላላጫ ስጋ። እሱን በደንብ አጥበን እላዩ ላይ ያለውን ነጩን ክፍል እናስወግድለትና ቀጥለን በሹካ እንደዚህ በሳስተነው ቅመሞቹን ወደ ውስጥ በደንብ አድርጎ እንዲይዛቸው እዚህ ጋር ቆንዶ በርበሬ አድርጌያለሁ፣ ጨው ትንሽ አድርጌያለሁ። ከላይ የስጋ መጥበሻ ሮዝመሪ አድርጌያለሁ። እሱን ድምድም እንደዚህ እናደርገዋለን። በሁለቱም ሳይድ በተመሳሳይ ሁኔታ በሹካ በሳስቸዋለሁኝ። ከዛ ቅመሞቹን 3ቱን ጨው፣ ቆንዶ በርበሬና ሮዝመሪ አድርጌያለሁ። ቀጥዬ የምጠብስበትን ዕቃ እንደዚህ ቅቤ ቀብቸዋለሁ። ቅቤ ዙሪያው ላይ እንደዚህ ያደርጋለሁኝ። የልጆች ስለሆነ ልስልስ ያለ እንዲሆንላቸው ሲጠበስ ለመብላት እንዳይቸገሩ ማለት ነው። ከዚህ ቅቤ እንደዚህ አድርጌው ምንድነው የማደርገው በፎይል ሸፍኜ ነው የማበስለው። በፎይል ተሸፍኖ እሳት ብዙ ከላይ ሳይደርቅባቸው እንደ እየተቀቀለ ጥብስ ነገር ነው የሚሆንላቸው። በዛ መልኩ አበስለዋለሁ ማለት ነው። ቀጥዬ መኮረኒ ነው ዛሬ የምሰራው። መኮረኒ በአትክልት ነው የምሰራላቸው። በመጀመሪያ በመጥበሻችን ላይ መስሪያችን ላይ ዘይት እናደርጋለን። ቀጥለን ነጭ ሽንኩርት፣ እዛ ፎሶሊያችንን እንጠብሰዋለን። ቀጥለን ካሮት አድርገን አንድ ጋር እንጠብሰውና ትንሽ ውሃ ጠብ አድርገን እንከድነዋለን ካሮቱ እንዲበስል ማለት ነው። አሁን እሱ ተዋህዶ በስሎልኛል ማለት ነው። ቀጥዬ ከላይ ሽንኩርት ጨምራለሁ። ሽንኩርቱን ትንሽ አብሬ ካቁላላሁት በኋላ የተከተፈ ፓፕሪካ በሁለት አይነት ከለርና ቲማቲም አዘጋጅቻለሁ። እነሱን ጨምራለሁ ማለት ነው። አንድ ጋር እናዋህዳቸውና እንከድዳቸዋለን። ትንሽ ሲበስልልን ጠብቀን ጨው፣ ቆንዶ በርበሬ፣ ፐርስሊ እና ባሲል እነዚህን 4ቱን ቅመሞች ጨምራለሁ። አዋህዳቸዋለሁ በአግባቡ። አሁን ወደ መጨረሻው ደርሻለሁ። እዚህ ላይ ትንሽ ውሃ አደርግበትና በደንብ ከቅመሞቹ ጋር እንዲዋሃድ እከድነዋለሁ ማለት ነው። አሁን አልቋል፣ በስሎልኛል ማለት ነው። ቀጥዬ መኮረኒን ቀቅያለሁ። ቀድሜ መኮረኒውን ጨምሬ አዋህደዋለሁ ማለት ነው። አሁን የሰራነው መኮረኒ በአትክልት በዚህ ሁኔታ ደርሷል ማለት ነው። አሁን ስጋችንም ደግሞ በዚህ መልኩ ቆንጆ ሆኖ ተጠብሶ መጥቷል። ስጋውን እንዳሳየዋችሁ በፎይል ሸፍኜ መጨረሻ ላይ ለ1-5 ደቂቃ የሚሆን ፎይሉን ገልጬ ከለሩ እንደዚህ ቀላ እንዲል ከላይ ፎይሉን ገልጬለታለሁ ማለት ነው። አሁን በደንብ ልስልስ ብሎ ነው የበሰለው።
ቀጥለን ወደ ምሳቃቸው ጨምረን ነው። በመጀመሪያ መኮረኒውን አድርጌያለሁ። ቀጥዬ እንደዚህ የዶሮ ስጋውን አድርጌያለሁ። ፍሩት የቤሪዎች ቅልቅል ነው። እሱን አዘጋጅቼላችኋለሁኝ። ለስናክ የሚሆን ደግሞ የከከምበር አዘጋጅቻለሁ። ለስጋቸው መብሊያ የሚሆን በወተትና በሎሚ አድርጌ ያዘጋጀሁትኝ ማዮኔዝ ነው። እኔው ነኝ ያዘጋጀሁት። እሱን አድርጌያለሁ። ስጋው ላይ እንደዚህ ትንሽ የሎሚ ጭማቂ አድርጌበታለሁ። በዚህ ሁኔታ ይሄን የመሰለ የምሳቃ ሰርተናል ማለት ነው። እሺ ቀጥዬ ኮሪያ ምግቡን የምሰራው በመጀመሪያ ራይዝ እና የተለያየ ከለር ያለው አደንጓሬ እንደዚህ አጥበን እንቀቅላለን። እሱን በመጀመሪያ ቀጥዬ ዛሬ የምሰራው ኮሪያኖች በሶያ የሚያዘጋጁት ፔስት አለ። ቴንጃን ይሉታል። እሱን ነው የምሰራላቸው። ቴንጃናችንን በመጀመሪያ በውሃ እንበጠብጠዋለን ማለት ነው። 2 ማንኪያ አድርጌያለሁ። እሱን በውሃ እንበጠብጠዋለን። በውጭ ዓለም የምትኖሩ የተለያዩ የኮሪያ ሱቆች ይኖራሉ። እዛ ልታገኙት ትችላላችሁ። ቀጥዬ የከተፍኩትኝ ሽንኩርት አለ፣ ድንች፣ ዱባ እነሱን ቀላቀልና የበጠበጥኩትኝን የሶያ ፔስት እንደዚህ በወንፊት ውስጡ ያለው አጠል እንዲወጣ አጠለዋለሁ ማለት ነው። ቀጥዬ በቂ የምለውን ያህል ውሃ ጨምሬበት እሱን እጥደዋለሁ ማለት ነው። እሱ እስኪንተከተክ ደግሞ ከሱ ጋር ማባያ የሚሆኑ ሳይድ ዲሽ አዘጋጃለሁ። ለዛሬ የሶሴጅ ሳይድ ዲሽ ነው ማዘጋጀው። ሶሴጅ ላይ የተሸፈነበትን ላስቲክ ነገር መላጥ ስላለበት የፈላ ውሃ አድርጌ የፈላ ውሃ ውስጥ የተወሰነ ደቂቃ እንደዚህ ዘፈዝፈዋለሁ። የፈላ ውሃው ሲደረግ ለመላጥ በቀላሉ ይላጣል። በዚህ ሁኔታ ይሄንን ልጬ አወጣዋለሁ። በነገራችን ላይ ይሄንን ይበሉታል። እኔ ግን ልጆች እንዲበሉትም አልመክርም። ላስቲክ ነው። እንደዚህ ካደረኩ በኋላ መጥበሻዬ ላይ ዘይት አድርጌ እሱን በትንንሹ እንደዚህ ካትፈውና እጠብሳለሁ ማለት ነው። በሁለቱም ሳይድ አገላብጬ እሱን ካበሰልኩኝ በዚህ መልኩ እጠብሰዋለሁኝ። እየገለበጥን ማብሰል አለብን። አሁን በስሎልኛል ማለት ነው። ቀጥለን ወደ የተሰራው የቴንጃን ያልኳችሁ ኩክ ውስጥ እዛ ውስጥ የሚገባ እዚህ ጋር ቶፉ አለ። በመጀመሪያ ነጭ ሽንኩርት ጨምርበታለሁ ከላይ። ከዛ ቶፋችንን ከትፈን እንጨምራለን። አሁን ወደ መጨረሻው ደርሰናል ማለት ነው። ቶፉን ጨምረን እንቀላቅለዋለን እና እንከድነዋለን። የተወሰነ ቶፉ ከሌላው ግብአት ጋር እንዲዋሃድ ማለት ነው። አሁን እንደዚህ ተንተክትኳል። እሱ በቅቶታል። ከላይ አረንጓዴ ወይም የባሮ ሽንኩርት የመጨረሻ ነው። እሱን ጨምረን አናቆየውም፣ ከድነን እናወጣዋለን ማለት ነው። ዛሬ ይሄንን የመሰለ ኮሪያ ምግብ ነው የተሰራውትኝ። አሁን ወደ ምሳ መብሊያ እቃቸው እናደርገዋለን ማለት ነው። ራይዙ በስሎ አውጥቼዋለሁ። ቴንጃኑ ወጥቷል። ሶሴጅ አዘጋጅቻለሁኝ። ለስናክ የሚሆን የፓፕሪካ በሁለት ከለር አዘጋጅቻለሁ። እዚህ ጋር መንደሪን አለ። ይህንን የመሰለ የኮሪያ ምግብ ደግሞ ሰርተናል ማለት ነው። የተሰሩትን ምግቦች ከወደዳችኋቸው ላይክ፣ ኮመንት፣ ሼር ማድረግ አትርሱ። ስላያችሁኝ አመሰግናለሁኝ በጣም። በሚቀጥለው ደግሞ በሌላ ቪዲዮ
እመጣለሁኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ደህና ሁኑልኝ።